ሰላም ጤና ይስጥልኝ የተወደዳችሁ የቤተሰቦች ቤተሰቦች የዛሬው ለተዘነውት መቅረባችንን ጀመረን አብራችሁን ቆዩ። በከረዩ የሚችሌ ገዳይ የጅላባላት ላይ በተፈጸመው ግድያ ዙሪያ በመርመራ ሂደቱ ላይ ጫና እየተደረገ ነው ሲል ኢሰመኮ አስታወቀ። በከረዩ የሚችሌ ገዳይ የጅላባላት ላይ በመንግስት በታጠቁ ኃይሎች በተፈጸመው ግድያ ዙሪያ ኢትዮጵያ ሰብአዊ መብቶች ኮሚሽን እያደረገ ያለውን የመርመራ ሂደት ተመልክቻለሁ ብለዋል። በሂደቱ የኦሮሚያ ብሔራዊ ክልላዊ መንግስት ጠቅላይ አቃቤ ሕግ ቢሮ፣ የክልሉ ፖሊስ ኮሚሽን፣ የምስራቅ ሸዋ ዞን ፖሊስ መምሪያ፣ ግድያውን ለመመርመር የተዋቀረውን የምርመራ ቡድን እንዲሁም የከረዩ ማህበረሰብ የሀገር ሽማግሌዎችን አነጋግር ያለው ሲል ኮሚሽኑ ባወጣው መግለጫ ጠቅሷል። በዚህ መሰረት በአንድ በኩል የተፈጸመውን ግድያ ለመመርመር ከኦሮሚያ ብሔራዊ ክልላዊ መንግስት ጠቅላይ አቃቤ ሕግና ከክልሉ ፖሊስ ኮሚሽን የተውጣጣ መርማሪ ቡድን ተቋቁሞ ስራ ጀመረ መሆኑን ኢሰመኮ አስታውቋል። ሆኖም በአካባቢው ማህበረሰብ በግድያው ላይ ተሳትፎ ያላቸው መሆኑን የተጠቆሙ አሊያም በድርጊት ዋና ፈጻሚ ናቸው ተብሎ የተጠረጠሩ ሰዎች ገና በቁጥጥር ስር ያልዋሉ ወይም ምርመራ እየተደረገባቸው አለመሆኑን ምክንያታዊ አሳማኝ ሁኔታዎችን ኮሚሽኑ ተመልክቻለሁ ብለዋል። ከነዚህ ተጠርጣሪዎች ውስጥ የተለያዩ የመንግስት የስራ ኃላፊነት ቦታዎች ላይ የሚገኙ ጭምር ያሉ በመሆናቸው በምርመራ ሂደቱ ላይ ጫና እያደረሱ መሆኑን ወይም ለሂደቱ አስፈላጊውን ድጋፍ ማድረግ የሚገባቸው የጸጥታና የአስተዳደር አካላትም ስራውን በሚፈለገው ፍጥነት ምርመራው እንዲጠናቀቅ በቂ ትብብር እያደረጉ እንዳልሆነ ታማኝ የመረጃ ምንጮች ደርሰውኛል ብለዋል። ኮሚሽኑ መንግስት በህዝብ ላይ የተፈጠረውን ቅሬታ በእርቅ እንዲፈታ ጥረት ማድረጉ ተገቢ ቢሆንም የእርቅ ሂደቱ የወንጀል ተጠያቂነትን ለማረጋገጥ የሚደረገውን ጥረት ሊያስቀር ስለማይችል የህግ ተጠያቂነት ሂደቱ ሊደናቀፍ አይገባም ሲል ገልጿል። አቶ መስፍን ጣሰው የኢትዮጵያ አየር መንገድ ዋና ስራ አስፈጻሚ ሆኖ ተሸሙ። የአቶ መስፍን ጣሰው የኢትዮጵያ አየር መንገድ ዋና ስራ አስፈጻሚ ሆኖ መሸማቸውን የኢትዮጵያ አየር መንገድ የቦርድ ሰብሳቢ ሆኑት አቶ ግርማ ዋቂ ለመገናኛ ብዙሃን በሰጡት መግለጫ አስታውቀዋል። አቶ አካል ወልድ አጥናፉ፣ አቶ ተመስገን ጥሩነህ፣ ሌትናንት ጀነራል ይልማ መርዳሳ፣ አቶ ታደሰ ጥላሁን፣ አቶ ረታ መላኩና አቶ አለማየሁ አሰፋ የቦርድ አባል ሆነው መሾማቸውን አቶ ግርማ ገልጿል። የኢትዮጵያ አየር መንገድ በትላንትናው ዕለት ባወጣው መግለጫ አቶ ግርማ ዋቂ የአየር መንገዱ የቦርድ ሰብሳቢ ሆኖ ተሾሟል። አቶ መስፍን ጣሰው የኢትዮጵያ አየር መንገድ ዋና ስራ አስፈጻሚ ሆኖ የተሾሙት ላለፉት 11 ዓመታት አየር መንገዱን በዋና ስራ አስፈጻሚነት ሲያገለግሉ የነበሩት አቶ ተወልደ ገብረ ማርያምን በመተካት ነው። አቶ ተወልደ ከስራ ኃላፊነታቸው የለቀቁት በጤና እክል ምክንያት ነው ተብሏል። በአየር መንገዱ ለ38 ዓመታት አገልግለዋል የተባሉት አዲሱ ስራ አስፈጻሚ አቶ መስፍን ጣሰው በቶጎ የኤስካይ ኃላፊ ሆነው አገልግለዋል ተብሏል። ኤችአር 6600 ከጸደቀ ለኢትዮጵያ አሜሪካ ግንኙነት አይበጅም ሲሉ አምባሳደር ዲና ሙፍቲ ተናገሩ። በኢትዮጵያና በአሜሪካ መካከል ባለው የሁለትዮሽ ግንኙነት ኤችአር 6600 እና ኤስ 3199 የተሰኙ ረቂቅ ህጎች የሁለቱን ሀገራት የቆየና ታሪካዊ ግንኙነት የማያንጸባርቁ በመሆናቸው አግባብ አይደለም ሲሉ የውጭ ጉዳይ ሚኒስትር ቃል አቀባይ አምባሳደር ዲና ሙፍቲ ተናግረዋል። አምባሳደሩ በዛሬው ዕለት የሚኒስትር መስሪያ ቤቱን ሳምንታዊ መግለጫ ለጋዜጠኞች ሰጥተዋል። የአሜሪካን ኩባንያ በነዳጅ ዘርፍ ከኢትዮጵያ ጋር መፈራረሙ አግባብ ነው፣ ግንኙነታችንን ያጠናክራል። ሆኖም ግን በአሜሪካ ረቂቆቹ ውድቅ ካልተደረጉ ግንኙነቱን ለማጠናከር አዳጋች ነው ሲሉ አክለዋል። የኢኮኖሚ ስምምነቶችን ጭምር የሚጎዳ በመሆኑ መቃወም ያለባት ኢትዮጵያ ብቻ ሳትሆን አሜሪካም ጭምር መሆን አለባት ብለዋል። በሌላ በኩል የሰብአዊ እርዳታ በአፋር ክልል በኩል ወደ ትግራይ ክልል እየተላከ ቢሆንም በህወሓት ጥቃት የተነሳ የአፋር ዜጎችን ማስቆጣቱን አስታውቋል። በአፋር ክልል እርዳታ እየተላከ መልሰው እኛኑ ነው የሚጎዱት፣ ለዚህ መፍትሄ ጥቃት አድራሽ የሆነው ቡድን ከአፋር ክልል ለቁ መውጣት አለበት ሲሉ አምባሳደር ዲና ወደ ትግራይ ክልል የሚላከው እርዳታ በተመለከተ ለቀረበላቸው ጥያቄ ምላሽ ሰጥተዋል። በሶማሊያ ታጣቂዎች በፈጸሙት የአጥፍቶ ጠፊ ጥቃት ሴት የፓርላማ አባላትን ጨምሮ 15 ሰዎች ተገደሉ። በማዕከላዊ ሶማሊያ ቤልደዌን ከተማ በደረሰ የአጥፍቶ ጠፊ ጥቃት የሶማሊያ ፌዴራል ፓርላማ አባል የሆነችው ሴት ጨምሮ ቢያንስ 15 ሰዎች መገደላቸው ተሰምቷል። ጠቅላይ ሚኒስትር መሐመድ ሁሴን ሮብሌ የሶማሊያ የፌዴራል ፖሊስ አባል የሆነችው የአሚና መሐመድ አብዲ ላይ የተፈጸመ የተቀነባበረ ግድያ ነው ሲሉ ገልጸዋል። በጥቃቱ ከተጎዱት መካከል የቀድሞ የፓርላማ አባል የነበሩት ሐሰን ድሁል እና የሶማሊያ ወታደሮች ይገኙበታል። የሟቾች ቁጥር ከዚህ በላይ ሊሆን እንደሚችል የሀገር ውስጥ መገናኛ ብዙሃን ዘገባዎች ያመለክታሉ። የሶማሊያ ብሔራዊ ቴሌቪዥን ጣቢያ በጥቃቱ የተገደሉትን ሰዎች የሚያሳይ ምስል በትዊተር ገጹ ላይ አጋርተዋል።
በቤልደዌን ያጥፍቶ ጠፊዎች የቦምብ ፍንዳታ የደረሰው የአልቃይዳ ክንፍ ቡድን በተባበሩት መንግስታት ጽፈት ቤቶችና የውጭ ተልእኮዎች ባሉበት ኤርፖርት ላይ የከፈተው ጥቃት ቢያንስ 8 ሰዎችን ከገደሉ ከሰዓታት በኋላ ነው። አልሸባብ በሞቃዲሾና በማዕከላዊ ቤልደዌን ለተፈጸመው ጥቃት ኃላፊነቱን እንደሚወስድ አስታውቋል። ሶማሊያ የዘገየውን ምርጫ ለማካሄድ እየተዘጋጀች ባለችበት ወቅት ታጣቂዎቹ በሀገሪቱ የሚፈጸሙትን ጥቃት አጠናክረው ቀጥለዋል። የአሜሪካ የመጀመሪያዋ ሴት ውጭ ጉዳይ ሚኒስትር ማዴሊን ኦልብራት አረፉ። የአሜሪካ የመጀመሪያዋ ሴት የውጭ ጉዳይ ሚኒስትር ሆነው ያገለገሉት ማዴሊን ኦልብራት ትላንት መጋቢት 14 ቀን 2014 ዓ.ም ተመረጠ በ84 ዓመታቸው አርፈዋል። የኦልብራት ቤተሰቦች እንደገለጹት የሞታቸው መንስኤ የካንሰር በሽታ ነው። በቢል ክሊንተን የፕሬዝዳንትነት የስልጣን ዘመን ወደ መንግስት አመራር ብቅ ያሉት ማዴሊን በተባበሩት መንግስታት ድርጅት የአሜሪካ አምባሳደር በመሆን አገልግለዋል። የአሜሪካው ፕሬዝዳንት ጆ ባይደን በማዴሊን ህልፈት የተሰማቸውን ሀዘን ሲገልጹ አሜሪካ መቼ መዘንጋት የማትችል ሀገር ናት በሚለው አቋሟ ሁሌ ማስታውሳታለሁ ማለታቸውን ሲኤንኤን ዘግቧል። ማዴሊን ኦልብራት ህይወቷ ከማለፉ ከቅርብ ቀናት በፊት ከቀድሞ ፕሬዝዳንት ቢል ክሊንተን ጋር የተነጋገሩ ሲሆን አሜሪካ ዩክሬንን መደገፍ አለባት ብለው እንደሚያምኑ ክሊንተን ገልጿል። ኦልብራት የአሜሪካን የውጭ ጉዳይ ፖሊሲን በማቀንቀን እንዲሁም የቅድሞው የአሜሪካ ፕሬዝዳንት ዶናልድ ትራምፕ በዘመናዊቱ አሜሪካ ዲሞክራሲያዊ ያልሆነ ፕሬዝዳንት ነው በሚለው ተቃውሟቸው ይታወቃሉ። የቀድሞው የዛምቢያ ሚኒስትር በሙስና ገዝተዋቸዋል የተባሉ ሆቴሎችና ሄሊኮፕተሮች ተያዙ። የቀድሞው የዛምቢያ ውጭ ጉዳይ ሚኒስትር ጆሴፍ ማላንጂ በህገወጥ የገንዘብ ዝውውር ተጠርጥረው በቁጥጥር ስር ውለዋል። በቁጥጥር ስር የዋሉት ባለስልጣኑ በወንጀል ተገዝቷል ተብሎ የተጠረጠረ ሆቴል እንዲሁም 700 ሺህ ዶላር አውጥተው ሄሊኮፕተር ገዝቷል ተብሎም ተጠርጥረዋል። ይሁን እንጂ ማላንጂ ከዚህ ቀደም ክሱን ውድቅ አድርገው እንደነበር ቢቢሲ አፍሪካ አስታውሷል። በዛምቢያ የአደንዛዥ እጽ ማስፈጸሚያ ኮሚሽን ወይም ዲኢሲ ጸረ ገንዘብ ማሸሽ ክፍል ቃል አቀባይ ማቲያስ ካማንጋ እንደተናገሩት ሆቴሉ ከሁለቱ ሄሊኮፕተሮች ጋር በቁጥጥር ስር ውሏል። በአካባቢው የሚገኘው ዳይመንድ ቲቪ እንደዘገበው ምንም እንኳን ባለስልጣኑ በወንጀል በተገኘ ክስ ቢጠረጠሩም ፖሊስ በዋስ እንደለቀቃቸው ተዘግበዋል። ማላንጂ በነሐሴ 2021 በተካሄደው ፕሬዝዳንታዊ ምርጫ በተሸነፈው በቀድሞ ፕሬዝዳንት ኤድጋር ሉንጉ ካቢኔ ውስጥ አገልግለዋል። የዛምቢያ አዲሱ መንግስት ባለፈው ዓመት ምርጫን ካሸነፈ በኋላ የጸረ ሙስና ዘመቻን እያቀጣጠለ ቢሆንም እስካሁን ምንም አይነት ከባድ የጥፋተኝነት ውሳኔዎችን ማረጋገጥ አልቻለም ተብሏል። ክቡራን አድማጮች ዜናዎቻችንን አበቃን። መልካም ጊዜ።